ይሆናል ወይስ አይሆንም? ግጭት ይሰፍናል ወይስ ሰላም ይወርዳል? ስሜቶች ዓለምን ወጥረዋል። የሩሲያና ዩክሬን ፍጥጫ ከጀርባ ያሉት ሀገራትን ይዞ በየለቱ ተለዋጭ ባህሪ ያሳየም ነው። የቃላት ጦርነቶች የግፋ በላው ነጋሪቶች ቢጎሰሙም አሁንም ግን በአካባቢው አንዲትም አረር አልተተኮሰችም። ዩክሬናውያን በሀገሪቱ መንግስት ስልጣና እየወሰዱ ነው። ሩሲያ ጦሯን ወደ ዩክሬን ድንበር አስጠጋች። የኔቶ ወታደራዊ ኃይል እንቅስቃሴ ጀመረም። የሚሉ ሂደቶች ሁኔታውን ገፍተው ጦርነት ውስጥ አልከተቱትም። ይልቁንም ትናንት ማምሻውን ሩሲያ ለስልጣና ወደ ዩክሬን ድንበር አስጠግቻቸው ነበር ያለቻቸውን የጦር አባላት ወደ ኋላ መልሻለሁ ስትል ሰይፉን ወደ ሰገባው መክተት የመሰለን እርምጃ ወስዳለች። ነገር ግን ይህ በሁለቱ ተቀናቃኝ ሀገራት በአሜሪካና ሩሲያ መካከል ቀድሞ የተፈጠረ አለመተማመን አለና አሁንም ይኸው አለመተማመን የቀጠለ በመሰለ መልኩ የአሜሪካው ፕሬዝዳንት ጆ ባይደን ሩሲያን አናምናትም አይነት ቃል በጋዜጣዊ መግለጫቸው ሰጥተዋል። ባይደን አሉ ሩሲያ ከአካባቢው ለቅቅ ያለው ብላለች። ይህ ከሆነ መልካም፣ ነገር ግን አይመስለኝም። ለዚህ ምንም ማረጋገጫ የለንም። አሁንም በዩክሬን ላይ ወረራ ሊፈጸም እንደሚችል እናምናለን ብለዋል የኢንስቲትዩት ኦፍ ዋር ተመራማሪ ሆነው ጃክ ኬን በጽሑፉ። የፕሬዝዳንት ባይደን ንግግር የተለያዩ ገጽታዎች አሉት። መለሳለስና ቁጣ፣ ዲፕሎማሲና ጦርን የሰበቀም። ኬን እንደሚለው የአሜሪካን መንግሥት ሰዎች ሩሲያ ዩክሬንን ትወራለች የሚለውን ጭብጥ ለዓለም ማስያዝ ፈልገዋል። እናም ይህንን የሴራ ጉንጉን የሚያፈርሱ ሂደቶችን በማጣጣል እያለፏቸው ይገኛሉ። ባይደን በትናንትናው ገለጻቸው ኔቶ በግዛቱ አይደራደርም የሚል ቁጣ የተቀላቀለበትና የኃይል እርምጃን ያስቀመጠ ቃል ተናግረዋል። አሜሪካ እያንዳንዱን ስንዝር የኔቶ ግዛት በጦርም በኃይልም የመከላከል ኃላፊነት አለባት። ደግሞ ከዚህ በተቃራኒው ባይደን ዲፕሎማሲን አስቀድማለሁ ሲሉም ተደምጠዋል። እንደተለመደውም የሩሲያ ዜጎች ጠላታችን አይደሉም ብለዋል። You are not our enemy. ለሩሲያ ዜጎች ማለት የምፈልገው እናንተ የኛ ጠላት አይደላችሁ። እናንተም ከዩክሬን ጋር ደም አፋሳሽ ጦርነት ውስጥ መግባት አትፈልጉም። ነገሮች በዲፕሎማሲያዊ መንገድ መፈታት አለባቸው። እኛ ለዚህ ዝግጁ ነን። But that still leaves plenty room for diplomacy. እናም የአሜሪካ መንግስት ሰዎች ሩሲያ ዩክሬንን ወራለች የሚለው በዓለም አቀፉ ማህበረሰብ አእምሮ ውስጥ ማስቀመጥ ፈልገዋል። ጊዜው መቼም ይሁን ቦታውም የት ብቻ ይህ የወራሪና የተወራሪ ስሜት በሰዎች ውስጥ እንዲሆን ተፈልጓል። በእርግጥም በአካባቢው ባለው ሁኔታ ላይ አሜሪካ ዲፕሎማሲና ጦርን ጎን ለጎን ያረጉ ሐሳቦች በአንድ ጋዜጣ መግለጫ መሰጠታቸውም ለዚህ ማሳያ ነው ይላል። የዓለም አቀፉ ስትራቴጂክ ኢንስቲትዩት መምህር የሆኑት ቺን ዮን እንደሚሉት ደግሞ ይህ አሜሪካ በታሪክ ሂደት ውስጥ ታሪክን እየደገመች ስለመሆኑም ማሳያ ነው ሲሉ የባይደንን ቃል ይጠቅሳሉ። በ2013 ከኢራቅ ወረራ ቀደም ብሎ በቴሌቪዥን ብቅ ብለው ንግግር ያደረጉት የወቅቱ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ በንግግራቸው መሃል በዚህ ግጭት ንጹሃን ኢራቃውያን አንዳችም ጉዳት እንዳይደርስባቸው ጥረት እናደርጋለን። We come to Iraq with respect for its citizens to spare innocent civilians from harm. ነገር ግን ከጦርነቱ በኋላ በዓለም አቀፍ ተቋማት በወጣ ሪፖርት ከ1.5 ሚሊዮን በላይ ንጹሃን ኢራቃውያን ከአካባቢያቸው ተሰደዋል። በመቶ ሺዎች የሚቆጠሩም ጉዳት ደርሶባቸዋል። እናም ይላል ዩን አሁን ሀገራቱ እያወቁት ግን ሊያዩት ያልፈቀዱት ጦርነት አውዳሚ መሆኑን ዲፕሎማሲያዊ መንገድ በልጦ መታየቱን ነው ይላል። ነገር ግን አሁን በሩሲያ በኩል የታየው አንድ እርምጃ በአሜሪካና በኔቶ ተቀባይነት አግኝቶ የከረረው ሊረግብ የሚችልበት ሁኔታ እየታየ ነው። ያም ተባለ ግን ባለፉት ወራት ጦርም ጠረጴዛም ይዛ የመጣችው አሜሪካን በተቃራኒው ወገን ከቆመችው ሩሲያ ጋር መደማመጥና መተማመን ውስጥ የምትገባ ከሆነ ጦሩ ተቀምጦ የጠረጴዛ ዙሪያው ንግግር የሚቀጥል ይመስላል።